በአዲስ አበባና በውጭ ሀገራት የሚኖሩ የደብረ ታቦር ከተማና አካባቢ ተወላጆች ከዋግምራ ዞን ተፈናቅለው በደቡብ ጎንደር ዞን እብናት ወረዳ ለሚገኙ ዜጎች ከ355,000 ብር በላይ የሚያወጣ የዱቄት እህል ድጋፍ አደረጉ። መንግስት ባሸባሪው የህዋት የጦር ማከማቻ ላይ የወሰዳቸው የአየር ድብደባዎች ንጹሃንን በማይጎዳ መልኩ በጥንቃቄ መደረጉን ሲቢኤስ ጋዜጠኛዋ ሄርሜላ አረጋዊ ተናገረች። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ በሀገሪቱ የጸጥታ ኃይሎች ቁጥጥር በመኖሪያ ቤታቸው የቁም እስረኛ ሆኑ። ተመልካቾቻችን ኢቲቪ 4 ማዘን ዜናችን በ7 ሰዓት የዜና ወጃው አበይት ጉዳዮችን አስቀድሞ ጀምሯል። አሁንም ከእናንተ ጋር አብረን ቆይታ እናደርጋለን። አብራችሁን ቆዩ። ከዜናዎቹ ጋር ነጻነት ፍቅሩ ነኝ። ወደ ዜናዎቹ አልፋለሁ። በኢትዮጵያ ጥላቶች ፍጻሜ ላይ የኢትዮጵያን ብልጽግና እናበስራለን ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ባስተላለፉት መልእክት በኢትዮጵያ ጥላቶች ፍጻሜ ላይ የኢትዮጵያን ብልጽግና እናበስራለንም ብለዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ እንቅፋትና ፈተናዎቻችን አሰናክለው አያስቀሩንም እንዲያውም የመሸጋገሪያ ድልድዮች ሆነው ያገለግላሉ ሲሉ ማስፈራዋል። አለማችን ላይ ቁልፍ ግኝቶች የተገኙት አስደማሚ ቴክኖሎጂዎች የተሰሩትና ችግር ፈቺ መፍትሄዎች የተፈጠሩት በፈተና ጊዜ ነው ያሉት ጠቅላይ ሚኒስትሩ በፈተና ጊዜ ብቻ መሆኑ ሳይሆን እንቅፋትን ወደ እድል ለመለወጥ በሚነሱ ብርቶች ትጋት እንደሆነ የብዙ ሀገራት የስልጣኔ ታሪክ ያስተምረናል። ሁላችንም ተደባርበን ይሄንን ወቅት ለመልካም ለውጥ ከተጠቀምንበት ያለ ጥርጥር መጪው ዘመን ለኢትዮጵያ ሁለንተናዊ ብልጽግና እውን የሚሆንበት ጊዜ ነው ሲሉ ማስፈራዋል። በምድር በሰማይ ብለን ኃይላችንን አስተባብረን ክፍተታችንን ሞልተን ለአንድ አላማ ተሰልፈን በኢትዮጵያ ጥላቶች ፍጻሜ ላይ የኢትዮጵያን ብልጽግና እናበስራለን በማለት ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ላይ መልእክት አስተላልፈዋል። የህዋት የሽብር ቡድን የሚያደርገውን የሰርጎ ገብ የሽብር እንቅስቃሴ ለመከላከል ሁሉም አካባቢውን በንቃት መጠበቅ እንዳለበት ተገለጸ። የሽብር ቡድኑ በደሴ ከተማ ማህበረሰቡን ለማሸበር ሐሰተኛ መረጃዎችን ያሰራጨ በመሆኑ ማህበረሰቡ በዚህ ሳይደናገር ራሱንና አካባቢውን መጠበቅ እንዳለበትም ተገልጿል። በዚህ ጉዳይ ላይ ተስፋዬ ጫኔ ተከታዩን መረጃ አድርሶናል። የህወሓት የሽብር ቡድን በተለያዩ የሀገሪቱ ክፍል እያደረገ ያለው አጠቃላይ የሽብር እንቅስቃሴ በተለያዩ አካባቢዎች መስፋፋቱን ተከትሎ በዚህ በደሴና በተለይ ደግሞ በዚህ በወሎ አካባቢም እንደዚሁ በስፋት እየተንቀሳቀሰ እንደሆነና የሀገር መከላከያ ሰራዊትና ሌሎች የጸጥታ አካላት በቅንጅት በመሆን እርምጃ እየወሰዱበት እንደሆነ ይታወቃልና፣ ነገር ግን የሽብር ቡድኑ በዋነኛነት ፊት ለፊት ተዋግቶ ከመዋጋት በተጨማሪ በተለይ በትልቁ ይዞት የሚገኘው የሐሰተኛ መረጃ ስርጭቶች እንደሆነ ይታወቃልና ከሰሞኑም የተለያዩ እንቅስቃሴዎችን እያደረገ ነው። በተለይ ማህበረሰቡ ተረብሾ በሐሰተኛ መረጃዎች ተረብሾ አካባቢውን እንዲለቅ በማድረግ በኩል በማህበራዊ ሚዲያው በሰፊው እየተንቀሳቀሰ ነው የሚገኘውና እንግዲህ ከሰሞኑም ይሄንን ነው እያደረገ ያለው። በኮምቦልቻና አካባቢ ያለው ማህበረሰብ በከፍተኛ ሁኔታ እንዲረበሽና አካባቢውን ለቆ ሀብት ንብረቱን ለቆ ወደ ሌሎች አካባቢዎች እንቅስቃሴ እንዲያደርግ ወይም እንዲሰደር ለማድረግ ጥረቶችን እያደረገ ነበር። ነገር ግን በዚህ በደሴ ከተማ ያለው እንቅስቃሴ ምን ይመስላል፣ አጠቃላይ የዚህስ የሽብር ቡድኑ አላማ ምን ያህል እየተሳካለት ነው የሚለውን ነገር ለመታዘብ እኛም በዚህ በደሴ አካባቢ ከማለዳው ጀምሮ እንቅስቃሴዎችን ስናደርግ ነው ያረፈር ነው። እንግዲህ ምናልባትም ተመልካቾች መመልከት እንደሚችሉት ከሆነ በዚህ በደሴ ከተማ ያለው እንቅስቃሴ አሁን ላይ መደበኛ የሚባለው እንቅስቃሴ ስለመቀጠሉ ነው መታዘብ የቻልነው። በተለይ እነዚህ አገልግሎት ሰጪ ተቋማት፣ ማህበራዊ አገልግሎት ሰጪ ተቋማት አጠቃላይ በሚባል ደረጃ እንቅስቃሴ እያደረጉ ነው። ሱቆች ተከፍተዋል። ማህበረሰቡም እንቅስቃሴ እያደረገና ሁሉም የሚፈልገውን የማህበራዊ ህይወቱን እየከወነ ነው የሚገኘው። እንግዲህ በትላንትናው ዕለት በተለይ ደግሞ በተለያዩ አካባቢዎች ሰርጎ ገቦችን ለማስገባት ጥረት በማድረጉ ምክንያትና እነዚህም ሰርጎ ገቦች መረጃ
መረጃዎችን ለማህበረሰቡ ውስጥ በማድረስና ማህበረሰቡ ወደ ሌሎች አካባቢዎች እንቅስቃሴ እንዲያደርግ የራሳቸውን ጥረት እያደረጉ እንደነበር እኛ መረጃዎችን አግኝተናል። ነገር ግን እነዚህ መረጃዎች የረጅም ጊዜ አቅም አልነበራቸውምና ማህበረሰቡ ተረጋግቶ ስራውን እየከወነ ነው የሚገኘው። በተለይ ኬላዎች ላይ ያሉ ወጣቶች በተደራጀ መልኩ አካባቢያቸውን እየተጠበቁ ነው የሚገኙትና ወደ በተለይ የሚወጡና የሚገቡ ላይ እንቅስቃሴ እያደረገ እነዚህ ሰርጎ ገቦችን በመያዝ በኩል በተለይ ወጣቱ ከፍተኛ ስራዎችን እየሰራ ነው የሚገኘው። ከዛ በተጨማሪ በተለያዩ አካባቢዎችም በተለያዩ የዜና ወጃዎችም እየሰማ ነው እንዳለው ከሆነ በተለይ ከሌሎች አካባቢዎች ከጎንደር፣ ከጎጃም፣ ከሸዋና ከሌሎች አካባቢዎች በርካቶ ፋኖችና ሌሎች ወጣቶችም ተገይተው በዚህ በወሎ ግንባር ያለውን የህወሓት የሽብር ቡድን ግብአት መሬቱን እዚሁ ወሎ ላይ ለመፈጸም በሚደረገው እንቅስቃሴ ራሳቸውን አበርክቶ ነው እያደረጉ ያሉት። ዘርዘር ብለንም የአካባቢው ማህበረሰብ እየጠየቅን ነበር። ወጣቶችም ሲነግረን የነበረው ነገር ምንድነው ሌሎች ከተለያዩ አካባቢዎች የአጠቃላይ የሽብር ቡድን እንቅስቃሴ ለመመከት እየመጡ ባለበት ሰዓት ወጣቱ ደግሞ ከዚህ አካባቢው መልቀቅ የለበትም፣ እንደዚሁም ደግሞ ለማህበረሰቡ በተለይ ለጸጥታ አካሉ በአካባቢው እየተዋጋ ላለው የጸጥታ አካል መረጃዎችን በማድረስ ሊሆን ይችላል የኋላ ደጀን በመሆን ከዛ በተጨማሪ የሽብር ቡድን እንቅስቃሴ ጭምር መረጃዎችን በማካፈል በኩል ከዛ በተጨማሪ ደግሞ ቁስለኛን በማንሳት ጭምር አገልግሎት መስጠት ትልቅ አቅም ነውና ለአጠቃላይ ለሰራዊቱ ይሄንን በማድረግ በኩል ከፍተኛ ስራ እየሰሩ ስለመሆኑ ነው የጠቀሱልን። ከዛ በተጨማሪ ከሌሎች አካባቢዎች ጭምር እንደሚታወቀው በዚህ በአማራ ክልል የክተት አዋጅ ታውጇልና በሌሎች በዚህ አካባቢ ተወላጅ ነው ነገር ግን በሌላ አካባቢ ከአዲስ አበባ የሚመጡ ወጣቶችን ዛሬም አግኝተን ነበር። በተለይ ታዋቂው የኢትዮጵያ የቀድሞ የብሔራዊ ቡድን ተጫዋች የነበረው ብርሃኑ ፈየራን እና የቅዱስ ጊዮርጊስ ተጫዋች የነበረው ብርሃኑ ፈየራን ጨምሮ ከሱ ጋር የመጡ እጅግ በርካታ ወጣቶች በዚህ በደሴ ማህበረሰቡን እያነቃቁ ወጣቱም ግንባር ድረስ ተሰልፎ እዚህም አጠቃላይ የማህበረሰቡን እንቅስቃሴ እንዳይታወቅ መረጃዎችን በማስተላለፍ በኩል ስራቸውን በተጠንቀቅ እንዲሰሩ መረጃዎችን እያደረሱ እንደነበሩ እኛ መመልከት ችለናል እና አጠቃላይ እዚህ ከተማ ላይ ያለው እንቅስቃሴ ግን በዚህ በማህበራዊ ሚዲያ እየተሰራጨ ያለው የሀሰተኛ መረጃ ያን ያህል ጉልበት እንደሌለው እና ይሄ ተጠናክሮ መቀጠል እንዳለበት ማህበረሰቡም እዚህ አካባቢ ላለው የጸጥታ ኃይል ድጋፍ በማድረግ እና ግንባር ድረስ በመግባት ጭምር ድጋፍ በማድረግ የራሱን አበርክቶ ሊያደርግ ይገባል የሚሉ መልእክቶች ተላልፈዋል። ከዛ በተጨማሪ ትራንስፖርት ላይ ያለው እንቅስቃሴ መደበኛ በሚባል እንቅስቃሴ ነው ያለው። በተለይ መጨናነቅ እንዳይፈጠርም ሌሎች የጸጥታ አካላት እዚህ መደበኛ ያልሆኑ የጸጥታ አካላትም በሰፊው ስራዎችን እያከናወኑ ነው የሚገኘው። ደሴና አካባቢው ያለው ነገር ግን አሁን ላይ ሰላማዊ የሚባል እንቅስቃሴ ተጠናክሮ ቀጥሏል ማለት ይቻላል። አሸባሪውን ህወሓት በተባበረ ክንድ እስከ ወዲያኛው ማጥፋት ጊዜ የሚሰጠው ጉዳይ አለመሆኑን የአማራ ብሔራዊ ንቅናቄ ከፍተኛ አመራሮች ተናገሩ። የአብን ምክትል ሊቀመንበር አቶ የሱፍ ኢብራሂምን ጨምሮ የንቅናቄው ከፍተኛ አመራሮችና አባላት በደሴና አካባቢዋ ያለውን የማህበረሰብ እንቅስቃሴ ተዘዋውረው ምልከታ አድርገዋል። ዮሐንስ ፍሳ ተጨማሪ ዘገባ አለው። የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ ዮሱፍ ኢብራሂምን ጨምሮ የንቅናቄው ከፍተኛ አመራር አባላት በደሴና አካባቢዋ ያለውን የማህበረሰብ እንቅስቃሴ ነው ተዘዋውረው ምልከታ ያደረጉት። ወራሪውና አሸባሪው የህወሓት ቡድን ህዝብን ለማሸበር ኮምቦልቻ፣ ደሴና አካባቢዋን ተቆጣጥሬያለሁ ብሎ የሐሰት መረጃ በማሰራጨት ላይ መሆኑን ገልጸዋል። በመሆኑም ህብረተሰቡ የአሸባሪውን የውሸት ወሬዎች በአግባቡ በመረዳት ከሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሌሎች የጸጥታ አካላት ጋር በጋራ በመሆን ወሎ የወራሪ ኃይል መቀበሪያ እንዲሆን መስራት አለባቸውም ብለዋል። አሸባሪ ቡድን በርካታ ጀሌና ተዋጊ ኃይል በአፋርና አማራ ክልሎች የተለያዩ አካባቢዎች በማሰራጨት ወረራ ማካሄዱን ጠቅሰው በሀገር መከላከያ ሰራዊት፣ ልዩ ኃይልና ፋኖ እንዲሁም በአርሶ አደሩ ጭምር እየተመታ እንደሚገኝ ተናግረዋል። አሁን ደሴ ከተማ ነው ያለ ነው በዚህ ሰዓት ማለት ነው። ጦርነቱ ከአካባቢው እየራቀ የወገን ኃይል ደግሞ ኃይሉ በጣም እየጠናከረ ወጣቱም እልክ ይዞት ግንባር ድረስ ከመከላከያ ወገናችን ጋር አብሮ እየሰራ ያለበት ሁኔታ ነው ያለው እና እነዚህ ከየአካባቢው ተሰባስበው ከቀጠናው በሰፊው ተሰባስበው ነው የህይወት መስዋዕትነት የአካል መስዋዕትነት እየከፈሉ ያሉት። የወራሪውን ኃይል የኢትዮጵያ ልጆች በጋራ ሆኖ እየመቱት መሆኑን ገልጸው አሁን ላይ ያለ የሌለ ኃይሉን አሟጦ እየተጠቀመ ቢሆንም በወሎ ግንባር ግብአተ መሬቱ ይጠናቀቃልን ብለዋል። በመሆኑም በሞት አፋፍ ላይ የሚገኘው አሸባሪ ህወሓትን በተባበረ ክንድ እስከ ወዲያኛው ማጥፋት ጊዜ የሚሰጠው ጉዳይ አይደለምም ብለዋል። በተግባር ያለው ነገር ውጊያውን መክተውታል የኢትዮጵያ ልጆች። ከመመከትም አልፎ አሁን በየሰዓቱ እየራቀ ከከተማ እየራቀ ለአንዴና ለመጨረሻ ይህንን ግንባር ሞክራሉ የሚል ስብስብ ይዞ ነው የመጣው። ከየትም አሟጦ ማለት ነው። እዚህ ላይ አንዴና ለመጨረሻ ጊዜ ቅስሙ ከተሰበረ ታሪክ የሚሆን ድርጅት ነው። ምንም አማራጭ የለውም እና
እዚ ላይ ከፍተኛ ርብርብ ነው ማድረግ ያለብን። የደጅነት ስራ መስራት ይተበቀብናል። በልኩ መመከት አለበት። ታሪክ ሆኖ እንደሚቀር በዚህ ግንባር ሁሉም ነገር እንደሚጓጭ በርግጠኝነት በመክናያታ ርግጠኝነት መናገር ይቻላል። ያብን ያደረጃጀት ጉዳይ ዘርፍ ኃላፊ አቶ ጋሻው መርሻ በበኩላቸው አሸባሪ ህወሓት በገባባቸው አካባቢዎች ሁሉ ለማጠናቀቅ የሀገር መከላከያ ሰራዊት፣ የአማራና የሌሎች ክልል ልዩ ኃይሎች፣ ፋኖና ሚሊሻው በትብብር መዘጋጀታቸውን ተመልክተናል ብለዋል። እንደምታዩት ህዝቡ ተረጋግቶ ስራውን እየሰራ ነው። መከላከያም በጣም ጥሩ ዝግጅትና በጣም በጥሩ ቁመና ላይ ነው ያለው። የአማራ ልዩ ኃይል እና የክልሎች የተለያዩ ክልሎች ልዩ ኃይሎችም እና ሁሉም ኃይል ጥሩ ዝግጅት ላይ ነው ያለው። በእርግጠኝነት በጣም አጭር በተባለ ቀን ውስጥ የወያኔ ግብዓተ መሬት እዚህ ይረጋገጣል የሚል እምነት ነው ያለኝ። በሽብር ቡድኑ የበሬ የወለደ ውሸትና ውዥንብር ማህበረሰቡ ቤትና ንብረቱን ትቶ ሊሰደድ እንደማይገባም ነው አቶ ጋሻው መልእክታቸውን ያስተላለፉት። ወሬ ቀድሞ ከተሞችን ይዟቸዋል ወያኔ። የእኛ ማህበረሰብ ደግሞ ያንን ወሬ ይሰማል፣ የወያኔን ወሬ ይሰማል። አንደኛ ነገር አስወሬዎች አሏቸው። ከዚህ የእነሱ ሰዎች እዚህ በየከተማው ቀድሞ ሰርገው የገቡ የእነሱ ሰዎች አሉ። ተጨማሪ ደግሞ የገዟቸው ደግሞ የኛ የሆኑ ሰዎች አሉ። እነሱ በሚያስወሩት ውዥንብር ቤቱን ንብረቱን ልጆቹን እየበተነ ማንም ማህበረሰብ ከቀየው መፈናቀልና መሰደድ የለበትም የሚል እምነት ነው ያለን። በአሁኑ ሰዓት በደሴ ከተማና አካባቢዋ ማህበረሰቡ በሽብር ቡድኑ ፕሮፓጋንዳ ሳይደናገር የዕለት ተዕለት እንቅስቃሴውን በማከናወን ላይ እንደሚገኝ ተመላክቷል። በአዲስ አበባና በውጭ ሀገራት የሚኖሩ የደብረ ታቦር ከተማና አካባቢ ተወላጆች ከዋግምራ ዞን ተፈናቅለው በደቡብ ጎንደር ዞን እብናት ወረዳ ለሚገኙ ዜጎች ከ355 ሺህ ብር የሚያወጣ የዱቄት እህል ድጋፍ አድርገዋል። ይህንና በተለይም ደግሞ ለመከላከያ ሰራዊቱ እየተደረገ ያለውን ድጋፍ በተመለከተ ኤልያስ ሹሜ ተጨማሪ መረጃዎችን አድርሶናል። አጠቃላይኛ ከተፈናቃዮች ጋር ባደረግነው ቆይታ በተለይም ደግሞ በእብናት ወረዳ ከዋግምራ ዞን ተፈናቅሎ የሚገኙ ዜጎች በምን አይነት ሁኔታ ውስጥ ይገኛሉ የሚለውን በስፍራው ሄደን ቃኝተን ነበረ። ተፈናቃዮቹ ጋር ባደረግነው ቆይታ እንግዲህ ተፈናቃዮቹ እንደገለጹልን ወደ ቦታቸው መመለስ እንፈልጋለን፣ አሁንም በቤተሰቦቻችን በምን አይነት ሁኔታ ውስጥ እንዳሉ ደህንነታቸው መስማት አልቻልምና መንግስት ድጋፍ እያደረገልን ቢሆንም ነገር ግን አካባቢው ነጻ አውጥቶልን ወደ ቦታው መመለስ እንፈልጋለን የሚል ጥያቄን አንስተዋል። ሌላው ደግሞ ወረዳው የሚያነሳው ጥያቄ የእብናት ወረዳ የሚያነሳው ጥያቄ ደግሞ በተለይ ተፈናቃዮች አሁን ተጠልለው የሚገኙት በትምህርት ቤቶች ውስጥ ነው። በዚህ ምክንያት ደግሞ ክፍሎቹ ጠባብ በመሆናቸው ምክንያት ለተዛማጅ በሽታ ተፈናቃዮቹ እንዳይጋለጡ በተለይም ደግሞ መጠለያ ካምፖች እንዲገነቡ ጥሪ አቅርበዋል። በተለይም ደግሞ ለተፈናቀሉ ዜጎች የአካባቢ ተወላጆች ደብረ ታቦር ከተማ፣ የደቡብ ጎንደር ዞን የተለያዩ አካባቢ ተወላጆች በሌላ ቦታ የሚኖሩ በአዲስ አበባና በውጭ ሀገር የሚኖሩት በተወካዮቹ አማካኝነት የተለያዩ የምግብና የቁሳቁስ ድጋፎችን እያደረጉ ነው የሚገኙት። ዜጎቻችን ያሉበትን ሁኔታ ስለምናውቅ እነሱ መንግስት ባቀረበው ጥሪ መሰረት ዜጎቻችን ለመታደግ ጥሪ ተቀብለን ነው ድጋፍ ያደረግነው የሚል ሀሳብ አንስተዋል። ሌላው በመጨረሻው በተለይ ደጀንነት ከመሆን አኳያ ያለው እንቅስቃሴ ምን ይመስላል የሚለውን ለመግለጽ ያህል በተለይም በደቡብ ጎንደር ዞን አካባቢ ያለው ህብረተሰብ በገንዘብ በጉልበትና በአይነት ለመከላከያ ሰራዊት ያለውን ደጀንነት በመግለጽ ነው የሚገኘው። በመጨረሻ ማንሳት የምፈልገው ነገር የደቡብ ጎንደር ዞን በትላንትናው ዕለት የክተት አዋጅን አውጇል። በእርግጥ የደቡብ ጎንደር ዞን በአሁኑ ሰዓት በአሸባሪ የትነግ ቡድን ተወሮ ነበር ቀደም ብሎ። አሁን ላይ ዞኑ ነጻ ቢወጣም ነገር ግን ከአጎራባች የሆነው የሰሜን ወሎ ዞን አሁንም በአሸባሪ የትነግ ቡድን የተያዙ አካባቢዎች ያሉ በመሆናቸው ምክንያት የክተት አዋጅን አውጇል። ስለዚህ ና አካባቢ ነጻ እንዲወጣ ደግሞ ሁላችንም መረባረብ አለብን የሚል ጥሪ ቀርበዋል። ሁሉም በያሉ አቅም የክተት አዋጁን እንዲቀላቀል ጥሪ ቀርቧል። አጠቃላይ ያለው ሁነት ይህንን ይመስላል። በእኛ አካባቢ እነዚህ ታታሪ ሰራተኞች ቀን ከሌት የሚተጉ ሕይወት በምትሰጠን ፈተና በጥንካሬ የሚጋፈጡ ናቸው። በላባቸው ጠብታ በቀጥታ መስመር የሚጓዙ ፈታኙን የኑሮ ውጣ ውረድ ተቋቁመው ብሩህን ጊዜ ለማየት በጽናት የሰሩ የራሳቸውን ዛሬ ትናንት የገነቡ ድካማቸው ፍሬ እንዲያፈራ ጥረታቸው በጥሪት እንዲታገዝ የማሸነፊያው ቁልፍ ከእኛ ጋር ነው። እርሶስ ምን ያህል ይቆጥባሉ? የኢትዮጵያ ንግድ ባንክ
ነገን የተሻለ ለማድረግ ዛሬን እንቆጥብ ይላል የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። በኢትዮጵያ የሰብአዊ መብቶች ጥሰት ለበርካታ አመታት ሲፈጸም የቆየና የሰብአዊ መብቶች ላይ የሚሰሩ ተቋማትም ነጻና ገለልተኛ አልነበሩም። በሀገሪቱ ለውጥ ከመጣ በኋላ ተቋማት እንዲጠናከሩና ገለልተኛ እንዲሆኑ በመሰራቱ ለውጦች እየታዩም ይገኛሉ። ባልደረባችን ሰለሞን አበጋዝ ከለውጡ በፊትና በኋላ የሰብአዊ መብት ጉዳይ ምን ይመስላል የሚለውን በተከታዩ ዘገባ ይነግረናል። በኢትዮጵያ በርካታ ግዚያትን ማለት ነው የተለያዩ የሰብአዊ መብት ጥሰቶች በንጹሃን ዜጎች ላይ ሲፈጸሙ ነበር። እንግዲህ ኢትዮጵያ የመጣችባቸው ግዞች ሁሉ የተለያዩ ጥሰቶች ሲፈጸሙ ነበር። ከለውጡ በፊት እንዲሁም ደግሞ ከለውጡ በኋላስ ምን አይነት ችግሮች ናቸው ያሉት የሚለውን እንመለከታለን። በኢፌድሪ ህገ መንግስትም እንግዲህ ካሉት 106 አንቀጾች መካከል ወደ 32 የሚሆኑት አንቀጾች 1/3ኛው ማለት ነው ስለ ንጹሃን ዜጎች የሰብአዊ መብት አያያዝ እንዲሁም ደግሞ ስለ ሰብአዊ መብት ተቋማት ላይ የሚሰሩ ነጻና ገለልተኛ መሆን እንዳለባቸው የሚያመላክቱ ናቸው። ነገር ግን በኢትዮጵያ የነበረው ሁኔታ ግን የተለየ ነበር። በተለይ ደግሞ አሸባሪው የህወሓት ቡድን ሲመራበት የነበረው ያገዛዝ ስርዓት ደግሞ በርካታ የሆኑ የሰብአዊ መብት ጥሰቶች የተፈጸሙባቸው ነበሩ። የትኞቹ ናቸው እንዴት ነው የተፈጸሙት የሚለውን ደግሞ እንመልከት። እንግዲህ 27 አመታት ማለት ነው የአሸባሪው የህወሓት ቡድን ሲገዛበት ሲያስተዳድርበት የነበረው የስርዓት አገዛዝ ማለት ነው የተለያዩ የህገ መንግስት ጥሰቶች ህገ መንግስትን በጣም በተቃረነ መልኩ የሰብአዊ መብት ጥሰቶች ሲፈጸሙ ነበር ማለት እንችላለን። የሰብአዊ መብት ጥሰቶች ደግሞ ሰፊ ነበሩ። በማረሚያ ቤቶች ጭምር ለመታረም በህግ አግባብ እንግዲህ የገቡ እስረኞችን ታራሚዎችን ሳይቀሩ የተለያዩ የሰብአዊ መብት ጥሰቶች በስፋት ሲፈጸምባቸው ነበር። ከነሱ ባለፈ እንግዲህ ድብቅ የሆኑ እስር ቤቶች ብቻ ተዘጋጅተው የዲሞክራሲ ጥያቄዎችን የሚያነሱ እንዲሁም ደግሞ ወንጀል የሌለባቸው ከፖለቲካ ጋር በማገናኘት ብቻ የሰብአዊ መብት ጥሰቶች በስፋት ሲፈጸሙ ቆይቷል። ተቋማትን ስንመለከታቸው እንግዲህ የሰብአዊ መብት ጥበቃ ላይ ወይም ደግሞ ስራዎችን የሚሰሩ እንደ ኢትዮጵያ የሰብአዊ መብት ኮሚሽን እንዲሁም ደግሞ የኢትዮጵያ የሰብአዊ መብት ጉባኤ የሚባለው ሌሎች የህዝብ ጠባቂ ተቋማትን ጨምሮ እንግዲህ በርካታ ከነጻና ገለልተኝነታቸው ጋር ጥያቄ የሚነሳባቸው ነበሩ ማለት እንችላለን። ሪፖርቶችን ጭምር የመንግስትን ይዘት ያላቸው እንዲሁም ደግሞ የሚያንጸባርቁ እንደነበሩ ነው። በስፋት ደግሞ ምርመራዎችንም ሪፖርቶችንም ከማውጣት አንጻር ደግሞ ክፍተቶች የነበሩባቸው ናቸው። የዲሞክራሲ ባህል እንዳይዳብር ደግሞ እነዚህ የሰብአዊ መብት አያያዝ ላይ ወይም ደግሞ የሰብአዊ መብት ላይ ተቆርቋሪ የሚባሉ ድርጅቶች ጭምር የኢትዮጵያ የሰብአዊ መብት ኮሚሽንን ጨምሮ ማለት ነው ችግሮች የነበሩባቸው እንደነበሩ መረጃዎች አመላክታሉ። እንግዲህ ለውጡን ተይዞ 2010 ከመጋቢት ጀምሮ ማለት ነው ለውጡ ከመጣ በኋላ እንግዲህ እነዚህን ተቋማቶች ለማሻሻል የተሰሩ ስራዎች አሉ። የህግ ማሻሻያዎች ናቸው መጀመሪያ ላይ ሲደረጉ የነበሩት የጸረ ሽብር ህጉን ጨምሮ ሌሎች መሻሻያ የሚፈልጉ ህጎችን ጨምሮ የተሻሻሉበት እንዲሁም ደግሞ ነጻና ገለልተኛ ሆነው እንዲሰሩ ተቋማቱን በስፋት የማደራጀት ስራዎችና እንዲሁም ደግሞ ገለልተኛ ይሆናሉ ተብሎ የታሰቡ አመራሮችንም ጭምር የማስቀመጥና ኃላፊነት የመስጠት ስራዎች ተሰርቷል። ከዚያ በኋላ እንግዲህ ምን አይነት ግኝቶች ተገኙ የሚለውን ደግሞ እንመልከት። የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ ሌሎች ተቋማቶች እንግዲህ ሪፖርቶችን በነጻነትና ገለልተኛ በሆነ መንገድ ስራዎችን ሲሰሩ ቆይቷል። የምርመራ ግኝቶችን ደግሞ በስፋት ይፋ ያደርጉ ነበረ። የችሎት ክትትሎችን አድርገው ችሎት ላይ ያሉ ክፍተቶችንም እንዲሁ ለሚመለከታቸው አካላት አመላካች ሆኑ፣ እንደዚሁ መፍትሄ አቅጣጫዎችንም የሚያሳዩ ነበረ። የምክር ሀሳቦችን ያመላክቱ ነበር። ሪፖርቶችን በስፋት በማውጣት ደግሞ የሚመለከተው አካል እርምጃዎች እንዲወስድ ደግሞ ሰፊ ስራዎችን ሰርቷል። ሪፖርቶችን ይዘት ስንመለከት እንግዲህ ከለውጡ በኋላ የነበሩት የንጹሃን ዜጎች ላይ በተለያዩ የሀገሪቱ ክፍል የነበሩ ጭቆናዎችን ተከትሎ ደግሞ ወይም ደግሞ ጭፍጨፋዎችን ተከትሎ የሚመጡ ሂደቶችን የማሳወቅ ለህብረተሰቡ የማሳወቅ ስራዎችን ተሰርቷል። የታራሚዎች አያያዝ በማረሚያ ቤቶች ምንድን ያለው ይዘቶች የሚለውን ደግሞ እነሱን በሚመለከት ሂደቱን ለሚመለከተው አካል እንደዚሁ ምክር ሀሳቦችን በማቅረብ ሰፊ ስራዎችን ተሰርቷል። የችሎት ክትትሎችንም በመስራት ሰፊ ስራዎችን ሲሰራበት የነበረ ነው። እንግዲህ በትግራይ ክልል እንደሚታወቀው የህግ ማስከበር ዘመቻን ተከትሎ የተለያዩ ዓለም አቀፍ ተቋማቶች የሰብአዊ መብት ጥሰቶች ተፈጽመዋል ሲል በስፋት ሲጮሁ ነበር። እሱን በሚመለከት ደግሞ ከተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጋር በጋራ ሆኖ የኢትዮጵያ የሰብአዊ መብት ኮሚሽን በጋራ ያጣራበትና ሂደቶችን የገመገመበት ሂደትን ማስታወስ እንችላለን። እነዚህ ተቋማቶች እንግዲህ የሚሰሩ ስራ አሁን የተሻለ በመሆኑ በ2021 የጀርመን አፍሪካ ፋውንዴሽን የኢትዮጵያ የሰብአዊ መብት ኮሚሽን ኮሚሽነሩን እንግዲህ ተሸላሚ አድርጓቸዋል። የላቀ አመራር በመሆን ሁለተኛ ደግሞ ገለልተኛ ሆኖ ተቋሙ ስራዎችን በመስራቱ የተገኘ ሽልማት ነው። ይህ ማለት እንግዲህ ከለውጡ በኋላ የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ ሌሎች በሰብአዊ መብት አያያዝና ሌሎች ጉዳዮች ላይ የሚሰሩ ተቋማቶች በአንጻራዊነት በነጻነት በገለልተኝነት ስራዎችን እየሰሩ መሆኑን የሚያሳይ ነው። የመንግስት አስተዋጽኦስ የሚለውን ደግሞ በመጨረሻ እንመልከት።
እንግዲህ መንግስት አፋኝ የሆኑ የጸረ ሽብር ህጉን ጨምሮ ሌሎች አፋኝ ህጎችን የማሻሻል ስራዎች ሰርቷል። እነዚህ ተቋማቶች ደግሞ በነጻነት በገለልተኝነት ተግባራቸውን እንዲሰሩ የማድረግ ሰፊ ስራዎች ተሰርቷል። አሁንም ቢሆን ግን ቀሪ ስራዎች መስራት እንዳለባቸው ሞራን ይጠቁማሉ። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እዚህ ስቱዲዮ የህግ መምህርና ጠበቃ የሆኑትን አቶ ዘመርኩን መካሻ ስቱዲዮ ጋብዘናቸዋል። አቶ ዘመርኩን ስለመጡና አመሰግናለን። እኔም አመሰግናለሁ። መልካም። ቀደም ሲል የተከታተልነው ዘገባ አለ፣ ያንን መነሻ አድርገን ወደ መጀመሪያ ጥያቄ ልለፍና በተለይ በኢትዮጵያ ውስጥ ያለውን የሰብአዊ መብቶች አያያዝ በተመለከተ ከዛን ጀምር ምን ይመስላል? እሺ፣ አመሰግናለሁ እድሉን ስለሰጣችሁኝ። በኢትዮጵያ ውስጥ ያለው የሰብአዊ መብት አያያዝ ሁኔታ እንደሚታወቀው በሁለት ከፍለን ልናየው እንችላለን። ምክንያቱም ኢትዮጵያ ወደ ለውጥ ሂደት ከገባች ወይም ደግሞ ወደ ዲሞክራሲያዊ ሂደት ውስጥ ከገባች ጊዜ ጀምሮ ወይም ደግሞ ህገ መንግስት ካረቀቀችበት ጊዜ ጀምሮ ላለፉት 27 ዓመታት የነበረውንና ከዛ በኋላ ደግሞ ይህ ሂደት የህዝቡን ፍላጎት ወይም ደግሞ በሰብአዊ መብት አያያዝ በዲሞክራሲ ስርዓት ግንባታ ላይ የነበረውን ሂደት ወይም የሰው የማህበረሰቡን ፍላጎት ማርካት ባለመቻሉ እንደገና ለሌላ ለውጥ የተዳረግንበት በህዝባዊ አመጽ የለውጥ ሂደት ውስጥ የገባንበት በሁለት ከፍለን ማየት እንችላለን። እንግዲህ ባለፉት 27 ዓመት ውስጥ ምናልባት በወረቀት ደረጃ እንደምናስታውሰው ብዙ የሰብአዊ መብት ተሟጋችም ተመራማሪዎችም እንደገለጹት ህገ መንግስቱ ከተጻፈበት ወረቀት የተሻለ ዋጋ አላወጣም ወይም ደግሞ የዛን ያክል እንኳን ትርጉም የለውም እስኪባል ድረስ የሰብአዊ መብት ድንጋጌዎችና አሰራሮች በሙሉ ወረቀት ላይ ብቻ ነበሩ፣ ወደ መሬት ማውረድ አልቻሉም። በዛ ምክንያትም ወደ ለውጥ ሂደት ውስጥ ልንገባ ችለናል። ህዝብ በተለያየ መልኩ በተለያየ አጋጣሚ ቅሬታውን በመግለጽ ትግል በማድረግ የለውጥ ሂደቱ እንዲመጣና ከ2010 በኋላ ደግሞ በተለይ ወደዚህ የለውጥ ሂደት ውስጥ እንድንገባ አድርጎናል። ከዛ በኋላ ግን አንደኛው በጣም በትልቅ ደረጃ ሊታይ የሚችለው የሪፎርም ወይም ደግሞ የለውጥ ሂደቱ ስኬታማ ነው ብዬ እንደ አንድ ሰው ግለሰብ ከምገመግመው ውስጥ አንዱ በኢትዮጵያ የሰብአዊ መብት አያያዝ በተለይ ከመንግስት ጋር የተገናኘው ነው። መንግስት ከዚህ በፊት ትልቁ የሰብአዊ መብት ጥሰት የሚያደርሰው መንግስት ነበር። የመንግስት ላይ የነበሩ የመንግስትን የህዝብን ስልጣን የያዙ ሰዎች ነበሩ። በኋላ ላይ ግን ከዚህ ከ2010 በኋላ ከለውጡ በኋላ ደግሞ የተመለከትነው ነገር ይሄ የማስ ማህበረሰቡ በተለያየ መንገድ ባለማወቅም በተለያዩ አካላት ጫናም በተለይ አሁን ደግሞ እየተመለከትን ባለን ነው በሰሜኑ ክፍል ያለውም ችግር ተዳምሮ የሰብአዊ መብት ጥሰቱ ቆሟል ማለት አንችልም። ነገር ግን የሰብአዊ መብት አያያዝ ሂደቱ በጣም በተሻለ መልኩ በመዋቅር ደረጃ በጣም ቅድምም በዜናው ላይ እንደተመለከት ነው በጣም ከፍተኛ የሆነ ተቋማዊ ለውጥ የተደረገበት በብዙ መልኩ ማሻሻያዎች የተደረጉበት የህግ ማዕቀፎቹ የተሻሻሉበት ነው። በዛ ልክ ሊገለጽ ይችላል። ነገር ግን ስቲል አሁንም ቢሆን ኢትዮጵያ ውስጥ ያለው የሰብአዊ መብት አያያዝ ከህግም ከህገ መንግስቱም አንጻር ብዙ ቀሪ የቤት ስራዎች እንዳሉ ያሳያል። ምናልባት ከዚህ ከሰብአዊ መብት አያያዝ ጋር ያለውን ተጨባጭ ሁኔታ አነሳን። ከዛ ባለፈ ግን የሰብአዊ መብት ኮሚሽንን ጨምሮ እንዲሁም ደግሞ የሰብአዊ መብት ላይ በማስተባበር የሚሰሩ ተቋማት አሉና እነዚህ ተቋማት ገለልተኛ ነፃ ሆነው እንዲሰሩ ከማድረግ ረገድ የተጀመሩ ስራዎች አሉ። ከለውጡ በኋላ ይህንን እንዴት ያያችኋል? በጣም ቆንጆ ጥያቄ ነው። የተቋማት ገለልተኝነት ቅድም ለማንሳት እንደሞከርኩት በጣም ትልቁ ስራ በለውጥ መንግስቱ ሰርቶታል ከሚባለው ማናችንም ብንሆን ሪዘርቬሽን ወይም ደግሞ እንትን ቢኖረንም እንኳን በትልቅ ደረጃ ሊነሳ ከሚችሉ አንዱ ሪፎርም ውስጥ ወይም ደግሞ የለውጥ ሂደት ውስጥ በሰብአዊ መብት ኮሚሽን ላይ የተሰራው የሪፎርም ስራ ነው። ይሄም ተቋሙን ገለልተኛ ለማድረግ በህዝብ ዘንድ ተአማኒ ለማድረግ ወይም ደግሞ በህዝብ ዘንድ ታማኒነት ያለው ተቋም ለማድረግ የተሄደበት ርቀት በጣም ከፍተኛ ነው። አንደኛው ነገር ለምሳሌ ተቋሙን የሚመሩ ገለልተኛ የሆኑ ግለሰቦችን መምረጥ ነው። ከዚህ በፊት እንደምናስታውሰው የሰብአዊ መብት ኮሚሽነር የሚመረጠው በገዢው ፓርቲ አፊሌትድ የሆነ ወይም ደግሞ በጣም ቅርበት ያለው ከፍተኛውን የሰብአዊ መብት ጥሰት መንግስት እያደረገ ነገር ግን ህዝብ ደግሞ የሰብአዊ መብቴ ተጥሷል፣ መብቴ ተነክቷል እና ሮሮዬ ልሰማ ይገባል ብሎ ሲሄዱ ለመንግስት ዱላ የሚያቀብል ተቋም ሆኖ ነው ያገለገለው። በዛ ነገር ነው በብዙ ጸሐፍትም በሪሰርችም ደረጃ የተረጋገጠውና አሁን
በዚህ ላይ ያደረ የተሄደበት ሂደት ለምሳሌ ኮሚሽነሩን ዶክተር ዳንኤል በቀለ እንደምናስተዋውሳቸው በተለያዩ ዓለም አቀፍ የሰብአዊ መብት ተቋማት ላይ ሲሰሩ የነበሩ ለሰብአዊ መብት መከበር ዋጋም የከፈሉ ሰዎች ግለሰብ ናቸው። እሳቸው ተቋሙን ለማደራጀት የሄዱበት የህግ ማሻሻያዎችን ለማድረግ የሄዱበት ርቀት በጣም ሊመሰገን የሚገባ ነው። ከዚህ በፊት እንደምናየው አሁን መንግስትና የሰብአዊ መብት ኮሚሽን ነው ብዙ ጊዜ እንካንሰላንቲያው ሲገቡ ምናያቸው። ይሄ ነው የሰብአዊ መብት ኮሚሽን ትልቁ ስራው ተደርጎ መወሰድ ያለበት። መንግስት በጣም ሰፊ የሆነ ስልጣን ስላለው ከህዝብ በአመኔታ የተሰጠ ሰፊ ስልጣን ስላለው በገንዘብም በፖለቲካ ስልጣንም ስላለው የሰዎችን የሰብአዊ መብት የመጣስ እድሉ በጣም ከፍተኛ ነው። ስለዚህ ሰብአዊ መብት ኮሚሽን ደግሞ ህዝብ ደግሞ አቅም የሌለውን ህዝብ መጠበቅ ስላለበት ኮሚሽኑ ጠንካራ መሆን አለበት። በመንግስት የሚፈጸሙ የሰብአዊ መብት ጥሰቶችን ማጋለጥ የእርምት እርምጃ እንዲወሰድባቸውም ማድረግ አንዱ ስራው ነው። በተከታታይ ባለፉት 3 አመታትም የተመለከትነው ከሰብአዊ መብት ኮሚሽን አንጻር ገለልተኝነቱ ስቲል ሙሉ ለሙሉ መጨረሻው ላይ ደርሰናል ወይም ደግሞ አርኪ በሚባል ደረጃ ላይ ነው ባይባልም በጣም መልካም የሆኑ ጅምሮች አሉ። በገለልተኝነት ከመስራት ጋር የተያያዙ እንዲሁ ማንኛውም ሰው በቀላሉ ሊታዘባቸው የሚችሉ ማለት ነው። ከዚህ ጋር ተያይዞ አሁን የሰብአዊ መብት አያያዝ ላይ በተለይ የተሻሉ ለማድረግ ወይም ደግሞ የተሻለ ለውጥ እንዲመጣ ለማድረግ ስራዎች እየተሰሩ ነው። ከዚህ ጋር ተያይዞ የሰብአዊ መብት አያያዝ ላይ የሚሰሩ ተቋማት እንዲሁም ኮሚሽኑን ጨምሮ አፋኝ ህጎችንም እንደዚሁ ለማሻሻል የሚደረጉ ጥረቶች አሉና ይሄ እንዳለ ሆኖ ነገር ግን አሁን ወቅታዊ ሁኔታ መነሻ በማድረግ ደግሞ የአሜሪካንን ጣልቃ ገብነት ማንሳት እንችላለን፣ ሌሎችንም እንደዚሁ ማለት ነው። ከዚህ ከወቅታዊ ሁኔታ ጋር ተያይዞ የሚደረጉ ጣልቃ ገብነቶችን እንዴት ያዩታል? እንግዲህ አብዛኞቻችን በዚህ ሂደት አሁን በህግ ማስከበርና ከዛም በተለይ አንድ አመት እየሞላው ነው ጥቅምት 24 2012 ዓ.ም ተመረጀ ጀምሮ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህዋት ቡድን በመከላከያ መከላከያ ሰራዊት ላይ በተለይ በሰሜን እዝ ላይ ያደረሰውን ጥፋት ተከትሎ ኢትዮጵያ ወደ ህግ ማስከበር ዘመቻ ገብታለች። ሀገሪቷ ህግ ማስከበር ዘመቻ ብላ ገብታ የተከታተለች ነው እና ያንን ሂደት ውስጥ ነች ያለችው። በዚህ ሂደት ውስጥ ግን በጣም በትልቁ የተመለከትነው ነገር የዓለም አቀፍ ተቋማት በተለይ የዓለም አቀፉ ማህበረሰብ በጣም የተሳሳተ ግንዛቤ ወስዷል የሚል እምነት አለኝ እኔ በኢትዮጵያ ላይ። አንደኛ ነገር የሰብአዊ መብት መከበር ከማንም በላይ ለምሳሌ በትግራይ ውስጥ የሚፈጸም የትኛውም የሰብአዊ መብት ጥሰት ከኢትዮጵያዊ ሌላ ወንድምና እህቱ የተሻለ ዓለም አቀፉ ማህበረሰብንም ዓለም አቀፍ ተቋማት የሰብአዊ መብት ተቋማትንም የተሻለ ሊያማቸው አይችልም። ሊያመውም የሚገባው የኢትዮጵያን ህዝብ ነው። በኢትዮጵያ ህዝብ ላይ የሚፈጸምም የሰብአዊ መብት ጥሰት ካለ ሊያመው የሚገባው አሁን ላይ በትግራይ ያሉ ወንድምና እህቶቻችን ናቸው። ስለዚህ ይሄንን በተመለከተ የዓለም አቀፉ ማህበረሰብ ጫና ከልክ ያለፈ ለምሳሌ እንደምናውቀው በዓለም አቀፍ ህግ መሰረት ሁሉም ሀገራት ሉዓላዊ የስልጣን ባለቤት ናቸው። ሉዓላዊነት የአንድን ሀገር የፖለቲካዊ ስልጣን በብቸኝነት መያዝ ወይም መቆጣጠር ነው አይደል? ስለዚህ ኢትዮጵያ እንደ ሀገር ብዙ ታሪክ ያላት በዚህ ረገድ በክቡር ጠቅላይ ሚኒስትሩም በአንድ ንግግራቸው ላይ በጣም ቆንጆ ምላሽ ሰጥቷል ዓለም አቀፉ ማህበረሰብ። ኢትዮጵያ በሀገር ምስረታ እና ሀገርን በማስተዳደር ወይም ደግሞ በሀገር ምስረታ ረጅም ታሪክ ያላት ለብዙዎቹ ትምህርት የሆነች ሀገር ነች። በሀገር ምስረታና በዚህ በአስተዳደር ዙሪያ ላይ ግን ሁሌም ቢሆን ችግሮች ያጋጥማሉ። አሁን የምንላቸው ችግሮች የሰብአዊ መብት ጥሰቶችን ሊያስከትሉ ይችላሉ፣ ምንም ጥርጥር የለውም። ነገር ግን የሰብአዊ መብት ጥሰቶቹ መሻሻል እንዲኖራቸው ወይም ደግሞ ይሄ ከተገባ በኋላ መቼም እነሱም ዓለም አቀፍ ተቋማትም የዓለም አቀፉ ማህበረሰብም በደንብ እንደሚረዳው ኮላተራል ዳሜጅ አለ፣ ጉዳት ይደርሳል። ሁሌም ቢሆን ያ ጉዳት ምናልባት ንጹሐንን ሊያጠቃ ይችላል ወይም ደግሞ ተጠቂ ሊያደርግ ይችላል። ስለዚህ ያንን የጉዳት በተቻለ መጠን ኢንቴንሽናል እንዳይሆን ወይም ደግሞ በእውቀት ታውቆ ታስቦበት የሚሰራ ጥፋት እንዳይሆን የመቆጣጠር ኃላፊነት ያለበት በዋናነት የኢትዮጵያ መንግስት ነው። በኢትዮጵያ ውስጥ በህገ መንግስቱ ስልጣን የተሰጣቸው የሰብአዊ መብትን ለመቆጣጠር ስልጣን የተሰጣቸው አካላት ናቸው። ያንን ማድረግ አለባቸው። ያ በማይሆንበት ጊዜ ለምሳሌ በማወቅም ይሁን ባለማወቅ የሰብአዊ መብት ጥሰት ተደርጓል ሲባል ኮንሰርንን መግለጽ ተገቢ ነው።
ዓለም አቀፉ ማህበረሰብ የተለያየ ሀገራት አሜሪካን በተለይ እኔ በግሌ የሚሰማኝ ምንድነው የአሜሪካ መንግስት ኢትዮጵያን እንደ 54ኛ ክልሉ የወሰደ ስኪመስል ድረስ እያንዳንዱ ነገር ያለኔ ፍቃድ አትፈጽሙ ወይም እያንዳንዱ ነገር ያለኔ ፍቃድ ይሄን ውሳኔ ማሳለፍ የለባችሁ ይሄን ድርጊት ማድረግ የለባችሁም በሚል እንቅስቃሴ ላይ ነው ያለውና ይሄ ተገቢ አይደለም። ሀገራት በሶስት አይነት መንገድ ሉዓላዊነት ይገለጻል። አንደኛው ውስጣዊ ነው። ውስጣዊ ሲባል በሀገሪቷ በቴሪቶሪው በግዛቷና በህዝቦቿ ላይ ያላት ብቸኛ ስልጣን የፖለቲካ ስልጣን ባለቤትነት ነው። ኤክስተርናል ሁለተኛው ኤክስተርናል የሚባለው በሌሎች ሀገራት ተጽዕኖ አለመውደቅ ነው። ሶስተኛው ደግሞ ሉዓላዊ እኩልነት ወይም ሶቨሬን ኢኳሊቲ የሚባል መርህ አለው። ሁሉም ሀገራት እኩል ናቸው። ስለዚህ የውስጥ ጉዳያቸውን በውስጥ ጉዳያቸው ላይ የሚከሰቱ ማናቸውም ሁሌም እኮ ፍስሐ አይሆንም፣ ሁሌም ሀሴት አይሆንም። አንዳንዴ ችግሮች ያጋጥማሉ። ችግሮች ሲያጋጥሙ ግን ችግሮቻቸውን ለመፍታት ለሀገራት እድል ሊሰጣቸው ይገባል የሚል መርህ አለው። ህግ መምህርና ጠበቃ የሆኑት አቶ ዘመድኩን መካሻ ስለሰጡን መረጃ እናመሰግናለን። መልካም ቀን ይሁንላችሁ። መንግስት በአሸባሪው የህወሓት የጦር ማከማቻ ላይ የወሰዳቸው የአየር ድብደባዎች ንጹሃንን በማይጎዳ መልኩ በጥንቃቄ ማድረጉን የሲቢኤስ ጋዜጠኛዋ ሄርሜላ አረጋዊ ተናገረች። የምዕራቡ ዓለም መገናኛ ብዙሃን የሽብር ቡድኑ ቃል አቀባይና አክቲቪስቶች የአየር ድብደባው ንጹሃን ላይ ያነጣጠረ ነው ቢሉም ማስረጃዎች ግን የሚያሳዩት ወይም የሚያመላክቱት ይህንን አይደለም ስትልም ጋዜጠኛዋ ገልጻለች። ንብረት የተሆነ ተጨማሪ ዘገባ አለ። ከሰሞኑ በአሸባሪው ህወሓት የጦር ማከማቻና ማሰልጠኛ ጣቢያዎች ላይ የአየር ድብደባ መፈጸሙን ተከትሎ የምዕራቡ ዓለም መገናኛ ብዙሃን የሽብር ቡድኑ ቃል አቀባይና አክቲቪስቶች የአየር ድብደባው ንጹሃን ላይ ያነጣጠረ ነበር ሲሉ ተደምጠዋል። የሲቢኤስ ጋዜጠኛዋ ሄርሚል አረጋዊ መንግስት የወሰደው የአየር ድብደባ ንጹሃን ላይ ያነጣጠረ እንዳልነበረ መረጃዎች ያሳያሉ ብላለች። የሽብር ቡድኑ ቃል አቀባይና አንዳንድ አክቲቪስቶች የአየር ጥቃቱ ንጹሃን ዜጎች ላይ ያነጣጠረ ነው ቢሉ ማስረጃዎች ግን በተቃራኒ ነው የሚያመላክቱት። ሲኤንኤን፣ ኒውዮርክ ታይምስ፣ ኤፒ የመሳሰሉ ሚዲያዎች የኢትዮጵያን ወቅታዊ ሁኔታ በተመለከተ ለሚያወጡት ዘገባ የአማጺዎችን ሀሳብ ብቻ የሚያጎላ ትክክለኛ ያልሆነ ነው። መገናኛ ብዙሃኑ መሬት ላይ ያለውን እውነታ ከመረዳት ይልቅ የአማጺ ቡድኑ ደጋፊዎችና ቃል አቀባዮች መሆናቸውን እያረጋገጡ ነው። አላማቸውም የአማጺ ቡድኑን መደገፍና መንግስትን ከስልጣን ለማውረድ እንዲሁም በኢትዮጵያ ቀውስ ለመፍጠር ነው። የአየር ጥቃቱ ንጹሃንን ያነጣጠረ ቢሆን ኖሮ በሺዎች የሚቆጠሩ ዜጎች የሞት ዜና ይሰማ እንደነበረ የምትጠቅሰው ሄርሜላ ጥቃቱ ንጹሃን ላይ ያነጣጠረ ባለመሆኑ ያንን አልሰማንም ብላለች። የአየር ድብደባዎች ኢላማ ዜጎች ላይ ቢሆን ኖሮ በአማጺ ቡድኑ ቃል አቀባይና አንዳንድ አክቲቪስቶች በሚናገሩት መጠን ሳይሆን በሺዎች የሚቆጠሩ ሰዎች ህይወት ያልፍ ነበር። የአማጺ ቡድኑ ቴሌቪዥን በአየር ጥቃቱ የተገደሉ በሚል የሚያወጣቸው ቁጥሮችም ትክክል አይደሉም። መንግስት ንጹሃንን ኢላማ አላደረገም። የሰብአዊ ድጋፍ ላይ የሚሰሩ ድርጅቶችንና ሁለት የአይን እማኞችን ጠቅሶ በጉዳዩ ላይ ዘገባ የሰራው ሮይተርስ ተአማኒ ዘገባ መስራቱን የሲቢኤስ ጋዜጠኛዋ ሄርሜላ አረጋዊ ተናግራለች። የመንግስት የአየር ድብደባ ዓላማ መስፍን ኢንዱስትሪያል የመሳሪያዎች ማገጣጠሚያ ኩባንያ መሆኑን በመረጃ መቅረቡንም ትጠቅሳለች። ከመቀሌ 80 ኪሎ ሜትር ላይ የሚገኝ ወታደራዊ መሰልጠኛ ቦታ ላይም የአየር ጥቃት መደረጉን መረጃዎች እንደሚያመላክቱ ጋዜጠኛዋ ተናግራለች። በኢትዮጵያ ወቅታዊ ሁኔታ ለሰብአዊ ድጋፍ የገቡ የተባበሩት መንግስታት ድርጅት አንዳንድ ሰራተኞችም የአማጺ ቡድኑ ደጋፊ እየሆኑ ነው ትላለች ጋዜጠኛዋ። አንዳንድ የተባበሩት መንግስታት ድርጅት ሰራተኞች የአማጺ ቡድን ደጋፊዎች በመሆን ሰብአዊ ድጋፉን ወደ ጦርነት ድጋፍ ቀይረውታል። መንግስት ሰላም ለመፍጠር ባለፈው ሰኔ ወር ላይ የተናጠል የተኩስ አቁም ቢያደርግም የሰላም አማራጭን ያልተቀበሉ የህወሓት አማጺ ኃይሎች ከሐምሌ ወር ጀምሮ በአማራና አፋር ክልሎች በሺዎች የሚቆጠሩ ዜጎችን መግደላቸውን ጋዜጠኛዋ ተናግራለች። በህወሓት የሽብር ቡድን ተገደው ጦርነቱን የተቀላቀሉ የትግራይ ወጣቶች ለማምለጥ ሲሞክሩ በሽብር ቡድኑ እየተገደሉ መሆኑ ተነገረ። በሽብር ቡድኑ ምክንያት በክልሉ የሚኖሩ የትግራይ ተወላጆች ለሰቀቀን ህይወት መዳረጋቸውንም ነው እየገለጹ የሚገኙት። ትግስት የሻኖ ተጨማሪ ዘገባ አላት። በሰሜኑ የአገሪቱ አካባቢዎች ላይ በአሸባሪው የህወሓት ቡድን በተከፈተው ጦርነት ምክንያት ብዛት ያላቸው የትግራይ ተወላጆች በተለይም ወጣቱ ያለፍቃዳቸው ወደ ጦርነት እንዲገቡ እየተደረጉ መሆናቸውን በተለያዩ ጊዜያት ምርኮኞች ሲገልጹ ይሰማል።
ሀገር ለማፍረስ የሞት ሞቱን እየተንቀሳቀሰ የሚገኘውን የሽብር ቡድንን በግዳጅ እንዲቀላቀሉ ከተደረጉና እጃቸውን ለመከላከያ ከሰጡ ወጣት ምርኮኞች መሃል ፍጹም ገብረቀን አንዱ ነው። ወጣት ፍጹም እንደሚገልጸው አብዛኞቹ ውጊያውን የሚቀላቀሉ ወጣቶች ተገደው በመሆኑ ባገኙት አጋጣሚ ሁሉ ለማምለጥ ሲሞክሩ በህዋት ኃይሎች እንደሚገደሉ ይናገራል። ባጥር ሸርኮ የሚሄድም ብዙ ነው፣ ሲወጣም የሚመጣም ብዙ ነው። እንኳን እዚህ መጣ ውጊያ ላይ እዛም እንደዛ ስላለ ማለት ነው። ከዛ እዛ የሙድን ስብሰባ ላይ የሚያሳሙን ፖለቲካ ምን ይላሉ? አሁን ውጊያው አልቀዋል፣ አሸንፈናል፣ ስለዚህ እድለኞች ናችሁ ነው ሙድን። እናንተ እድለኞች ናችሁ፣ መጀመሪያ ያወጡት ሁሉ ነገር ድል አድርገዋል። በቃ እና እናንተ አሁን እዚህ ቁጭ ብላችሁ የማን ደም ፈሶ ነው እዚህ ትግራዋይነት አይሰማቸውም ወይ ምናምን እያሉ እነሱ የሚያስቡት ግን አሁን ህዝቡ በማይሆን ነገር አሁን የገባው እየሄደ ነው። ግን መናገር እንዴት ብሎ ይናገር? የትግራይ ህዝብ ማለት ነው መናገር አይችልም። እስከ ታች ገጠር ለገጠር ለሱ ማለት ነው እንትን አላቸው። እንደ ኔትወርክ የታሰረ ነው። ደግሞ እነሱም የነዛ ቤት እና የሌላ ህብረተሰብ ቤት አንድ አይደለም። ሌላ ሰው የሚበላውና እነዛ የነሱ አካሎች የሚውሉት ነገር አንድ አይደለም። የሽብር ቡድኑ ለራሱ ስግብግብ ጥቅም ሲል የትግራይ ተወላጆችን የሰቀቀን ህይወት እንዲመሩ እያደረገ ነው ይላል። አሁን የትግራይ ህዝብ እንጀራ ወጣ ይባላል ወይ ከአንድ ቤት ሁለት እንጀራ አምስት እንጀራ ምናምን ይወጣል። ከዛ እዛ ቆርቆሮ ላይ ይሰቀልና ፀሐይ ከደረቀ በኋላ እሱ እንትን ተብሎ ዱቄት ሆኖ ይመጣል፣ ወደዚህ በመኪና ተጭኖ ይመጣል። እሱ ደግሞ እሱ በልት ነው በቃ እንትን እንደምትለው ማለት ነው። እነሱ የሚወሉት ሌሎች የሚወሉትና እኛ የምንወላው አንድ አይደለም። ሲጀመር ደግሞ የድሃ ህዝብ ብቻ ነው ይወጣ እንጂ የሀብታም ልጅ ማንም አልወጣ። በገንዘብ ይቀየራል እሱ። አባቱ ሞቶ ብር ይከፍላል፣ ልጁ መልሶ ቤቱ ይዞ ትሄዳል። የእኛ እናት ስትሞት ግን እንባውን እያለቀሰ ነው የሚመለሰው ወደ ቤቱ። ማንም የሚሰማው ለሱ የለም ማለት ነው። የመጀመሪያስ እንኳን አንድ ወር ምናምን ስልጠና ነበረ መጀመሪያ የወጡት ማለት ነው። አሁን ግን በቃ ብዛት ከተባለ ማለት ነው ሳምንት ነው። እሱም ጊዜ ከተገኘ ነው በኋላ ሆነ መሰለጥ ነው ስልጠና ማለት ነው። በፍታት መቅጠም ደም ከዛ ተኩሳል ለቃ በክላሽ ከዛ በሽብር ቡድኑ የሚሰራጩ የተሳሳቱና የውሸት ወሬዎች በክልሉ የሚኖሩ የትግራይ ተወላጆችን እያደናገሩበት ሲሆን በተማረኩበት ወቅት ላይ ግን ከመከላከያና ከአማራ ልዩ ኃይል ያገኙት ምላሽ ከሚሰሙት ተቃራኒ መሆኑን የገለጸ ሲሆን የትግራይ ህዝብ ከሌሎች ኢትዮጵያውያን ወንድሙ ጋር በአብሮነት መቆም እንደሚገባውም ጠይቀዋል። ለፖለቲካ የሚያስተምሩን እንደዚህ ክፉ ናቸው፣ እንደዚህ ያርዳሉ፣ ጊዜ እንኳን እንደማይሸጥ ነው የምንነግር። ግን እንደነጎረን ሳይሆን እኔም እንኳን እንደጠበቁት ሳይሆን ከጠበቁት በላይ ነው የቆየኝ እዚህ። በጣም በፍቅር ነው የተቀበለኝ። አመሰግናለሁ። ስለዚህ ይህንን አውቆ መንግስታችን ጥሩ ነገር እያደረገልን ነው። አሁን እዛ ያሉትም እጅን ሰጡም እንትን እያደረግን ያለ ነው። ከዛ ለትግራይ ህዝብ ማስተላለፍ የምፈልገው ግን በቃ እባካችሁ ይህንን ነገር ማለት ነው እኛን አይተው እኛን ስንናገር ማለት ነው እኔ እንኳን ብናገር አሁን እኔን ሰምቶ ሳይሆን ማመን ያለባቸው እስኪ ሁሉ ነገር ማሰብስ አለባቸው ማለት ነው። ካሰቡት መቼስ ካሰብክ ደጋግመ ካሰብክ ለአንድ ነገር እንትን የሆነ መፍትሄ ታገኛለ። የሽብር ቡድኑ ግፍና ጭቆና የመረራቸው ወጣቶች በተለያዩ ግንባሮች ለመከላከያ እጃቸውን እየሰጡ ይገኛል። ዘገባውን ያገኘ ነው ከኢትዮጵያ ፕሬስ ድርጅት ነው። ወደ ውጪ ዜና አለፍን። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ በሀገሪቱ የጸጥታ ኃይሎች ቁጥጥር በመኖሪያ ቤታቸው የቁም እስረኛ መሆናቸው ተነገረ። በሀገሪቱ እየተካሄደ ያለውን መፈንቅለ መንግስት ተከትሎ በካርቱም ኢንተርኔትና የአየር መንገድ ጉዞም ተቋርጧል። ከተለያዩ ምንጮች የተገኙ ዘገባዎችን መነሻ በማድረግ መለስ አምዴ ተከታዩን ዘገባ አዘጋጅቷል። ከሁለት ዓመት በፊት የነበረውን ህዝባዊ አመጽ ተከትሎ የሱዳን የሽግግር መንግስት ጠቅላይ ሚኒስትር ሆነው የተሾሙት አብደላ ሐምዶክ በሀገሪቱ የጸጥታ ኃይል ትዕዛዝ በመኖሪያ ቤታቸው መታሰራቸው ነው የተገለጸው። ጠቅላይ ሚኒስትር ሐምዶክ የቤት እስረኛ ከመሆናቸው በፊት የታጠቁ ወታደሮች በርካታ የሀገሪቱን የሽግግር መንግስት ባለስልጣን አባላትን በቁጥጥር ስር መዋላቸውን የዘገበው አልጀዚራ የሲቪል አስተዳደሩን የሚደግፉ በርካታ ሰዎች ወደ ካርቱም አደባባይ
ኃይሎች በመውጣት ተቃውሟቸውን ያሰሙ ይገኛሉ ተብሏል። ይሁን እንጂ የሀገሪቱ ወታደራዊ ኃይል የሰዎችን እንቅስቃሴ ለመክታት ወደ ከተማዋ የሚያስገቡ መንገዶችን ዝጋ አድርጓቸዋል። ማንነታቸው ያልተለዩ ወታደራዊ ኃይሎች ጠቅላይ ሚኒስትር አብደላ ሐምዶክን በመኖሪያ ቤታቸው ማገዱን የዘገበው የሀገሪቱ አልሃዳህ ቴሌቪዥን እስካሁንም 4 የሀገሪቱ ሚኒስትሮችና በርካታ የሲቪል አመራር ኃላፊዎች በቁጥጥር ስር መዋላቸውን ተገልጿል። ሮይተርስ የዜና ምንጭን ወቢ አድርጎ የዘገበው ቢቢሲ በበኩሉ እየተካሄደ ያለው መፈንቅለ መንግስትን ተከትሎ በካርቱም የኢንተርኔት አገልግሎት መቋረጡንና የካርቱም አየር ማረፊያ ዝግ በመደረጉ በረራዎች ታግደዋል። ከወራት በፊት በሱዳን ተሞክሮ ያልተሳካውን መፈንቅለ መንግስት ተከትሎ በጠቅላይ ሚኒስትር አብደላ ሐምዶክና ወታደራዊ አመራሩ መካከል ቅራኔዎች ተፈጥረው እንደነበር የተገለጸ ሲሆን ባለፈው ሳምንትም ከ10,000 በላይ የሚሆኑ ነዋሪዎች የወታደራዊ ክንፉን አመራር በመቃወም ለሽግግር መንግስቱ የድጋፍ ሰልፍ አካሂደዋል። አሁን ሱዳንን ለገጠማት የሰላም እጦትና መፈንቅለ መንግስት ችግር አሜሪካን ጨምሮ ሀያላን ሀገራት በአሁን ወቅት የአፍሪካ ቀንድ ሰላም ለማወክና የራሳቸውን ፖሊሲ በሀገራት ላይ ለመጫን እያካሄዱት ያለው አንዱ ማሳያ መሆኑን ነው የተጠቆመው። ለዚህ ደግሞ እንደ ማሳያ በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ የሆኑት ጄፍሪ ፌልትማን ባለፈው ቅዳሜና እሁድ የሲቪልና ወታደራዊ ኃይል መካከል ያለውን አለመግባባት ለመፍታት በሚል የተናጠል ውይይት ማድረጋቸውን መረጃዎች ይጠቁማሉ። ከዚህ ቀደም በሱዳን ያለውን አለመረጋጋትና ህዝባዊ አመጽን ተከትሎ ሀገሪቱ የራሷን የውስጥ ችግር በራሷ ለመፍታት በምታደርገው ጥረት ኢትዮጵያ ለቀጠናው ሰላምና ለሀገራቱ የጋራ ትብብር ጽኑ አቋም እንዳላት መግለጿ ይታወሳል። ወደ ቢዝነስ ዜናዎቻችን እናልፋለን። የተለያዩ የቢዝነስ ዜናዎችን ሊነግረን ሁናቸው ታዬ እዚህ ስቱዲዮ ተገኝቷል። ሁናቸው እንደምን ውለሃል? እንዴት ዋልሽ ነጻነት? ይመስገናለሁ። ዜናዎችን መቀጠል ይችላል። አመሰግናለሁ።